ዶክተር ፍቅር ተቀለማ ወርቅ ባላለው በዳግማዊ ሚኒሊክ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስት ሐኪም ሲሆን የዲፓርትመንቱ ኃላፊ ነኝ። በሰውነታችን ውስጥ የተለያዩ አይነት እጢዎች አሉ። እነዚህ እጢዎች ደግሞ የሚያመነጫቸው ሆርሞኖች አሉ ወይም ደግሞ ቅመሞች አሉ። እነሱ ቅመሞች ለሰውነታችን ወሳኝ የሆኑ ክንውኖችን እያከናወኑ ጤናማ ሆነን እንድንኖር ያደርጉናል። አድሬናል ግላንድ የሚያመነጫቸው ሆርሞኖች ላይ ነው ትኩረት የምናደርገው። አድሬናል የሚያመነጫቸው ሆርሞን መዛባት ምክንያቶች አንደኛው መብዛት ነው፣ ሌላኛው ደግሞ ማነስ ነው። ያው በሞር ትኩረት የምናደርገው መብዛት ነው እና የሆርሞን መብዛት የሚያመጣው በተለያዩ ምክንያቶች አንደኛ በእባጭ ላይ በሚወጣ ያው በአማርኛ ለመግለጽ አዴኖማ ወይም ደግሞ ቲዩመር የሚባል አለ። ቤናይን የሆነ ወይም ደግሞ ገራገር የሆነ እባጭ ነው እና እሱ ከመጠን በላይ የሆርሞን እንዲመነጭ ያደርጋል። ምልክቶቹ ያው የሰውነት ግሉኮኮርቲኮይድ የሚባለው ሆርሞን በሚመዛበት ጊዜ የስኳር ህመም ሊያመጣ ይችላል። የሰውነት ውፍረት ሊያመጣ ይችላል። ይሄ ኩሽንግ የሚባለው የፌስ ይሄ ጨረቃ የሚመስል ክብ የሆነ ፊት ይሄ ቦርጭ አይነት ነገር እንደዚ አይነት ነገር ይመጣል። የአጥንት መሳሳት ያመጣል እና የቆዳ ሸንተረር እንደዚህ አይነት ነገሮች ሊኖሩ ይችላሉ። ሌላ የሚያመነጨው ደግሞ ይሄ ሚነራል ኮርቲኮይድ የሚባለው እሱ ደግሞ ከኩላሊት ጨው በጣም የጨው መጠን ወደ ሰውነት እንዲመልስ ያደርጋል። በዚህም ጊዜ የደም ግፊት እንዲጨምር ያደርጋል። የኤሌክትሮላይት ወይም ደግሞ የሶዲየም እና ፖታሽየም የሚባሉ ኤሌክትሮላይቶች ዲስኦርደር ያመጣል። ሕክምና ወይ ዲያግኖስ የሚደረገው ያው በአልትራሳውንድ ታይቶ ወይም ደግሞ በኢሜጂንግ የሚባሉ የተለያዩ አይነት የአድሬናል ግላንድ የሚታዩበት እንትን አለና ያው መጠኑ ይለካል። መጠኑ በጣም የጨመረ ከሆነ የቲውመር ወይ ደግሞ የእባጩ መጠን ታይቶ ለሰርጀሪ ወይ ደግሞ ለቀዶ ጥገና መውጣት የሚችል ከሆነ በቀዶ ጥገና እንዲወጣ ይደረጋል። ሌላ ደግሞ ህክምና ያመጣቸው ኮምፕሊኬሽኖች አሉ። ቅድም እንደ ኩሽንግ ሲንድረም ያልነው ከኮምፕሊኬሽኖቹ ወይ ደግሞ ይሄ የተወሳሰቡት ነገሮች በህመሙ ምክንያት የመጡ ኤሌክትሮላይት መዛባት ከሆነ እሱን ሪፕሌስ ማድረግ ወይ ደግሞ መተካት የጎደሉትን ሊሆን ይችላል። ለጊዜያዊ ማለት ነው፣ ግን ዘለቄታዊ መፍትሄ ስለሚያስፈልገው እባጩ መውጣት ይኖርበታል። ሌሎቹን እያስተካከልን ደም ግፊቱንም ስኳሩንም የሰውነት ክብደቱንም እነዚህ ነገሮችንም ሜታቦሊክ ሲንድረም ስለሆነ የሚያመጣው እነዚህ ነገሮች እያስተካከልን በዘላቂነት ግን በሰርጂካል ወይ ደግሞ በቀዶ ህክምና ማስተካከል ይቻላል ማለት ነው። ማንኛውም ጤነኛ ሰው በየእድሜ ገደቡ በአመትም በሁለት ዓመትም በአምስት ዓመትም ስክሪን ወይም ደግሞ የጤና ልየታ ያስፈልገዋል እና በዛ ጊዜ እንደውም አንዳንዴ ስሙ ኢንሲደንታሎማ ይባላል። ይሄ አድሬናል አዴኖማ የሚባለው ማለት ነው እና እንደ ኢንሲደንታል ፋይንዲንግ ወይም ደግሞ በድንገት የሚገኝ ልየታ በሚደረግበት ጊዜ የሚገኝ ነገር ነው እና በዛ ኤርሊ ኮምፕሊኬሽኖቹ ከመፈጠራቸው በፊት ተገኝቶ ቢታከም ይህንን በሽታ ጉዳት ከማድረሱ በፊት ይገኝና ይታከማል ማለት ነው። በእንደዚህ አይነት መንገድ ነው የምንከላከለው።